በዚህ ስልጠና በማይክሮሶፍት ኤክሴል ዳታን እንዴት ማስገባት እንደምንችል እንመለከታለን። ቀደም ብለን ያስገባነው የማይክሮሶፍት ኤክሴል ሶፍትዌር ላይ አዲስ ወርክቡክ ለመክፈት ኮንትሮል ኤን በዴስክቶፓችን ላይ ኮንትሮል እና በኪቦርዳችን ላይ ኮንትሮል እና ኤን እንጫናለን። አዲስ ወርክቡክ ይመጣል። ይሄንን ዙም እናደርገዋለን። ኮንትሮልን ተጭነን ስክሮላችንን ወደፊት በማንቀሳቀስ ዙም እናደርገዋለን። ይሄንን ካደረግን በኋላ እንደምንመለከተው እቺ እያንዳንዷ ፖይንት ወይንም የኮለንና የሮ መገናኛ ፖይንት ሴል ተብላ ትጠራለች። ማይክሮሶፍት ኤክሴል ላይ መጻፍ የምንፈልገው ነገር ካለ በመጀመሪያ የምንጽፈው በአንዷ ሴል ነው። ስለዚህ ለምሳሌ እዚህ ላይ ነምበር ብለን መጻፍ ብንፈልግ ነምበር ብለን እንጽፋለን። ቀጥለን ዴይ 1 ብለን እንጽፋለን። ወደ ቀጣዩ ለመሄድ ማውዛችንን ተጠቅመን ቀጣዩን ሴል ክሊክ እያደረግን መምረጥ እንችላለን። ወይንም ደግሞ ጽፈን ስንጨርስ ለምሳሌ እዚህ ላይ ዴይ 1 ብለን ከጻፍን በኋላ ወደ ቀጣዩ ለመሄድ ቀስታችንን በምንጫንበት ጊዜ ወይንም የኢንተር ምልክትን ክሊክ በምናደርግበት ጊዜ ከምንጽፈው ያስወጣናል። ወይንም ማውዛችንን ተጠቅመን ወደ ቀጣዩ ቦታ ገብተን ክሊክ እናደርጋለን። አሁንም እዚህ ጋር ዴት ብለን እንጽፋለን። እዚህ ላይ መንዝ ብለን እንጽፋለን። በዚህ መሰረት እያንቀሳቀስን ጽፈን ለምሳሌ አንድ ቦታ ላይ ጽፈን ስንጨርስ ኢንተር እንጫናለን። ቀደም ብለን ሴቲንጋችን ላይ እንዳየነው ኢንተርን በምንጫን ጊዜ የከርሰራችንን ዳይሬክሽን ለምሳሌ እዚህ ላይ ገብተን በኦፕሽን ስር በአድቫንስድ ውስጥ እዚህ ላይ ኢንተር በምንጫን ጊዜ ቀስታችን ወደ ቀኝ እንዲሄድ ከፈለግን ራይት ብንለው እዚህ ጋር መጠን ለምሳሌ ማንዝ የሚለውን ከጻፍን በኋላ መንዝ 2 ብለን ኤንተር በምንጫን ጊዜ ቀስታችን ወደ ቀኝ አቅጣጫ ይሄዳል ማለት ነው። ይሄንንም ባክግራውንዳችንን እንቀይራለን። የባክግራውንድ ከለራችን ከከለርፉል ወደ ዋይት እንዲሆን እናደርገዋለን። ይሄ እንደ ፍላጎታችን ነው የምናደርገው። ይህንን ካደረግን በኋላ ማይክሮሶፍት ኤክሴል ሶፍትዌር ላይ አንድ ነገር ከሰራን በኋላ ሲኩዌንስ ያላቸው ወይም ተከታታይነት ያላቸው ነገሮች ካሉ እነሱን ማይክሮሶፍት ኤክሴል ሶፍትዌር ላይ ፊድ ስለተደረጉ ወይም እንዲሰራቸው ስለተደረጉ ቀጥታ ይሰራልናል። ለምሳሌ እዚህ ላይ አንድ ቁጥርን ጽፈን ይሄንን ቁጥር በተከታታይ ወደ ታች እንዲጽፍልን ከፈለግን እዚች መጋጠሚያ ፖይንቷ ላይ ከርሰራችን ወደ ትንሿ ወደ ጥቁር መስቀል ስትቀየር እሷን ይዘን ወደ ታች በምንወስደው ጊዜ እንደምንመለከተው እቺን አንድ ቁጥር በተደጋጋሚ ወደ ታች ያወርድልናል። ለምሳሌ ይህንን በአንድ ፋንታ ተከታታይ ቁጥሮች እንዲሆኑ ከፈለግን ለምሳሌ 2ን ብንሰጠውና እነዚህን ቁጥሮች በሌፍት ክሊክ ተጭነን በሌፍት ክሊክ ከዚህ ከመነሻው ተጭነን 2ቱን ሌፍት ክሊክን እንደያዝን አንቀሳቅሰን እንመርጠውና ይሄንን መስቀሏን ይዘን ወደ ታች በምናንቀሳቅሰው ጊዜ እንደምንመለከተው ቁጥር ይወርድልናል። ተራ ቁጥር 1 2 3 እያለ ይሄዳል። ለምሳሌ ይሄንን ቁጥር ይሄንን ማጥፋት ከፈለግን ይሄንን በሌፍት ክሊክ ቀደም ብለን እንዳልነው እንመርጥና ኪቦርዳችን ላይ ድሊትን እንጫናለን፣ ይጠፋልናል። ለምሳሌ በየ3 ልዩነት እንዲቀመጥልን ከፈለግን እዚህ ጋር 3ን አስቀምጠን 2ቱን መርጠን ቁጥሩን ወደ ታች ብንጎትተው እንደምንመለከተው 3ን ከሰጠነው በሁለቱ መካከል ባለው ልዩነት ያ ማለት በእያንዳንዱ ቁጥር መካከል 2 እየጨመረ ይወስድልናል። እዚህ ጋር 8 ብንለውና ይህንን 2ቱን መርጠን ድራግ ብናደርገው እነዚህን ኦቨርራይት እያደረገ ላያቸው ላይ የምንፈልገውን እየሰራ ይወስድልናል። በእያንዳንዱ 7 እየጨመረ ይወስድልናል ማለት ነው። ስለዚህ በዚህ መንገድ በምንፈልገው ዲፍረንስ ድራግ አድርገን ወደ ታች ስበን መውሰድ እንችላለን። ለምሳሌ እኛ የምንፈልገው ተራ ቁጥር ነው። 2ቱን እንመርጥና እንደዚህ እስከምንፈልገው ድረስ ጎትተን እንወስደዋለን። ለምሳሌ እስከ እዚህ ጋር
በቀኝ በኩል ያለንበትን ቁጥር ያሳየናል። ለምሳሌ 31 32 ይላል። እዚህ ጋር 32 ላይ ስንደርስ እናቆመዋለን። በዚህ መንገድ ተራ ቁጥሮችን መጻፍ እንችላለን። በደይ ውስጥ ለምሳሌ እኛ መነሻ ቀናችን መንደይ ብለን ሰኞን ብንሰጠውና የመነሻ ቀስታችንን ይዘን ወደ ታች ብንስብለት የሳምንቱን ቀናት ድራግ አድርጎ ያመጣልናል። እንደምንመለከተው እዚህ ጋር ከእሁድ በኋላ እንደገና ሰኞ ማክሰኞ እያለ በድጋሚ ቀኖችን እስከምንፈልገው ድግግሞች ድረስ በዚህ መንገድ መሳብ እንችላለን። ይሄ የድራጊንግ ወይንም ደግሞ ስበን የምንፈልገውን ነገር መደጋገም ወደ ታች ብቻ ሳይሆን በምንፈልገው አቅጣጫ በአራቱም አቅጣጫ ማድረግ እንችላለን። ለምሳሌ ይሄንን ቁጥር ወደ ግራ መውሰድ ከፈለግን ድራግ አድርገን ብንወስደው እንደምንመለከተው ቁጥሩ ተመሳሳይ ስለሆነ ተመሳሳይ ቁጥሮችን ወደ አንድ አቅጣጫ ይወስድልናል። ይሄን ካልፈለግን አንዱ እንለዋለን። በተመሳሳይ መልኩ ይሄንንም እንደዚሁ ድራግ ብናደርገው እንደምንመለከተው ቀናቶቹን በዚህ መንገድ ድራግ ያደርግልናል ወይንም ያንቀሳቅስልናል ማለት ነው። ስለዚህ በዚህ መንገድ በየትኛውም አቅጣጫ የምንፈልጋቸውን ነገሮች ድራግ ማድረግ መሳብ እንችላለን። ለምሳሌ ከዚህ ጀምረን በተመሳሳይ ቀኖቹን እያንዳንዱ እንዲያወርድልን ከፈለግን እንደዚህ አድርገን መሳብ እንችላለን። በምንፈልገው መልኩ ይሄንን ድራግ እያደረግን መስራት እንችላለን። ማንፈልገው ስራ ካለ አንዱ እንለዋለን፣ አንዱ እያልን እናጠፋዋለን። ሌላኛው በሶስት ቃላት በአብሪቬሽን እነዚህን በአብሪቬሽን መንደይ የሚለውን ኤምኦኤን ብለን ድራግ አድርገን ብንወስደው እንደምንመለከተው በሰጠነው መልኩ እዚህ ጋር መነሻውን ካፒታል ሌተር አድርገን ከሰጠነው በሰጠነው መንገድ እያንዳንዷን ነገር ድራግ እያደረግን መስራት እንችላለን። እንደምንመለከተው በዚህ መልኩ መስራት እንችላለን። ወራቶችን ለምሳሌ መነሻ ሴፕቴምበርን ብንሰጠው እና ይሄንን ድራግ ብናደርገው እንደምንመለከተው 12ቱን ወራቶች እስከ ኦገስት ድረስ ያሉትን 12ቱን ወራቶች ድራግ ያደርግልናል። ቀጥሎ ከመነሻው ከሴፕቴምበር ይጀምርና እንደዚህ እያለ ይቀጥላል። ቀደም ብለን እንዳልነው ይሄንን በየትኛውም አቅጣጫ ድራግ ብናደርገው በሰጠነው መሰረት በምንፈልገው መልኩ ድራግ እያደረግን ማስገባት እንችላለን። ሌላኛው ከዚህ ቀጥሎ የምንመለከተው ታይምን ሲሆን ሰዓትን ሲሆን ሰዓቶች በተመሳሳይ መልኩ ልክ እንደ ወራት ቀናት ሲኩዌንስ ስለሆኑ ለምሳሌ መነሻችን 2 ሰዓት ብለን ይሄንን ይዘን ወደ ታች ድራግ ብናደርገው ሰዓቶችን በየአንዳንድ ሰዓት ልዩነት በምንፈልገው መልኩ እዚህ ጋር እንደምንመለከተው ድራግ አድርጎ ይወስድልናል። ለምሳሌ ይሄንን ወደ ነበረበት እንመልሰውና ተመሳሳይ ነገሮችን ድራግ አድርገን መሳብ ሳይጠበቅብን እዚህ የጥቁሯ መስቀል ስትመጣ ደብል ክሊክ ብናደርገው 2 ጊዜ ክሊክ ብናደርገው እንደምንመለከተው ሰዓቶችን በሲኩዌንሳቸው መሰረት እስከ 23 ሰዓት ከሳበ በኋላ 24ኛውን ሰዓት 0 ያደርገውና እንደገና 1 2 እያለ እዚህ ጋር ተራ ቁጥር እስከ ሰጠነው እስከ ተራ ቁጥሩ ድረስ ድራግ አድርጎ ወደ ታች ያመጣልናል ማለት ነው። ሌላኛው ይህንን ሰዓት ለምሳሌ በየ5 ደቂቃ ልዩነት ማድረግ ከፈለግን 2:05 ብለን ብንሰጠው ይህን ሁለቱን ሰዓት ይዘን ድራግ ብናደርግለት እንደምንመለከተው እስከዚህ እስከ መጨረሻው ድረስ በየ5 ደቂቃ ልዩነት ሰዓቶችን ይደረድርልናል። በየ30 ደቂቃ ልዩነቶች ማድረግ ከፈለግን በተመሳሳይ መልኩ ይሄንን ይዘን ድራግ ብናደርገው ኦቨርራይት እያደረገ ቀድሞ የነበረውን በላዩ ላይ እየጨመረ አዲስ የምንሰጠውን ትዕዛዝ እየጨመረ ይሰራልናል ማለት ነው። እንደምንመለከተው በዚህ መልኩ ሰዓቶቹን በዚህ መልኩ መቃየር እንችላለን። ይሄን ቀደም ብለን እንዳልነው ወደ ሁሉም አቅጣጫ ብንስበው ወደ ምንፈልገው አቅጣጫ ብንስበው ሰዓቶችን በሰጠነው መነሻ መሰረት ድራግ ያደርግልናል። እነዚህ ተመሳሳይ ስለሆኑ በተመሳሳይ መልኩ አንዳንዶቹም በተመሳሳይ መልኩ ድራግ ያደርግልናል። ነገር ግን ሲንግል መርጠን አንዱን መርጠን ለብቻው ከወሰንለት በምናዘው መሰረት በዚህ መንገድ ድራግ ያደርግልናል። ወይም ደግሞ በዚህ መንገድ ተመሳሳይ ነገሮችን ሲኩዌንስ ያላቸውን ነገሮችን ድራግ ማድረግ እንችላለን። ሌላኛው እዚህ ጋር የምንመለከተው ማይክሮሶፍት ኤክሴል ላይ ሁልጊዜም ቴክስቶች ወይም ጽሁፎች በግራ በኩል ነው የሚቀመጡት።
ቁጥሮች በቀኝ በኩል ነው የሚቀመጡት። የቀኝ ረድፋቸውን ይዘው ነው የሚቀመጡት። እነዚህን እንዴት ማስተካከል እንደሚቻል መቃየር እንደሚቻል በቀጣይ ስልጠና እንመለከታለን። ሌላው ቴክስቶችን ድራግ ብናደርግ ለምሳሌ እዚህ ጋር አወር ብለን ጽፈን አወርን ድራግ ብናደርገው አንድ ቴክስት ስለሆነ ተመሳሳይ ነገር ስለሆነ ሲኩዌንስ ስለሌለው ያንን ነገር ብቻ ድራግ ያደርግልናል። ወይም ደግሞ ከዚህ ጋር ታይም ብንል ታይም እና አወርን ይዘን ድራግ ብናደርጋቸው እነሱን በተደጋጋሚ ታይም እና አወርን በዚህ መልኩ ድራግ ያደርግልናል ማለት ነው። ስለዚህ በዚህ መንገድ ተመሳሳይ ነገሮችን ወይም ሲኩዌንስ ያላቸውን ነገሮችን በዚህ መንገድ እያንቀሳቀስን እየሳብን ሽፍት ማድረግ እንችላለን። ሌላኛው እዚህ ላይ ዴት የሚለው ላይ ለምሳሌ ወር ቀንና ዓመተ ምህረት ብንሰጠው በይሄ የኤክሴል ሶፍትዌር የተዘጋጀው በግሪጎሪያን ካሌንደር ስለሆነ የሚጠቀመው የግሪጎሪያን ካሌንደር ነው። ስለዚህ በመጀመሪያ የሚቀመጠው ወር ነው። እዚህ ጋር ወሩን እናስቀምጣለን። ቀጥለን ቀኑን እናስቀምጣለን። ከዛ ዓመተ ምህረቱን እንሰጠዋለን። ለምሳሌ የምንፈልገውን ቀን ሰጠን። ይህንን ድራግ ብናደርገው እንደምንመለከተው ቀኑን በሲኩዌንስ ያስቀምጥልናል። ለምሳሌ ይህንን መነሻ ቀኑን ወደ ወራት ሲቀየር ለማየት ለምሳሌ ይህንን 26 አድርገን ይህንን ደብል ክሊክ ብናደርገው እስከ ቆመበት ድረስ እንደምንመለከተው እስከ 29 ከወሰደ በኋላ ይሄኛው ሶስተኛው ወር ይላል። ይሄ አንድ ቀን ያመጣልናል ማለት ነው። ስለዚህ በዚህ መንገድ እንደዚህ እያደረግን ቀናቶችን፣ ወራቶችን፣ ዓመተ ምህረቶችንም በተመሳሳይ መልኩ ድራግ እያደረግን ከምንሰራው ስራ ጋር ግንኙነት ያላቸውን ነገሮች በዚህ መንገድ ሲኩዌንሶችን ወይም ተከታታይነት ያላቸውን ነገሮች በዚህ መንገድ ድራግ እያደረግን ማስገባት እንችላለን። ሌላው የአንዱ ኮማንድ ሲሆን ለምሳሌ እስካሁን ድረስ የሰራነውን ነገር ወደ ነበረበት አንዱ ማድረግ ከፈለግን እዚህ ላይ አንዱ ላይ ገብተን አንዱ ማለት እንችላለን። ነገር ግን በርካታ ስራዎችን በአንዴ መመለስ ከፈለግን እቺ ከአንዱ ቀጥሎ ያለችውን ትንሿን ቀስት እንጫንና እንደምንመለከተው ቀደም ብለን የሰራናቸው ስራዎች በሙሉ እዚህ ላይ ይገኛሉ። ስለዚህ የማውዝ ስክሮለራችንን እየተጠቀምን ስክሮል ካደረግን በኋላ እዚህ ጋር ሁሉንም ኮማንዶች በተከታታይ አንዱ ያደርግልናል። ለምሳሌ እዚህ ላይ ስንደርስ 98 አክሽኖችን መርጠን ኤንተር በምንለው ጊዜ እንደምንመለከተው ቀደም ብለን ወደ ነበርንበት ቦታ ይመልሰናል ማለት ነው። ይህንን ካልፈለግን አንዱ ያደረግነውን ነገር መልሰን መስራት ከፈለግን እዚህ ቀስታችን ላይ ገብተን እንደገና ሁሉንም ኮማንዶች መርጠን ሪዱ ብንለው ወደ ነበርንበት ቀስ በቀስ ወደ ነበርንበት ይመልሰናል። ነገር ግን ቀጥታ ወደ ነበርንበት ቦታ መመለስ ከፈለግን እዚህ ጋር ሁሉንም ኮማንዶች መርጠን አንዱ ያደረግናቸውን ኮማንዶች መርጠን ሪዱ ስንለው እንደነበረው ወደ ነበርንበት ቦታ ይመልሰናል ማለት ነው። ስለዚህ በዚህ መንገድ አንዱና ሪዱን መጠቀም እንችላለን። ቁጥሮችን፣ ቀናቶችን በዚህ መንገድ ማስገባት እንችላለን። ለምሳሌ ይሄን ነገር መቀየር ከፈለግኩኝ ሴፕቴምበር የሚለውን በስተት ሴፕቴምበር ተደርጎ ከሆነ መቀየር ከፈለግን በተለያየ መንገድ መቀየር እንችላለን። ለምሳሌ እዚህ ላይ የፎርሙላ ባሩ ላይ ገብተን ይሄንን አጥፍተን ለምሳሌ ጃንዋሪ ከሆነ ጃንዋሪ ብለን እዚህ ጋር መጻፍ እንችላለን። ወይም ደግሞ ይሄን ኦክቶበር የሚለውን መቀየር ከፈለግን ደብል ክሊክ አድርገን ገብተን ከዚህ ውስጥ ለምሳሌ ቲ ደብል ሁና ከሆነ በስተት ቲ ደብል ተደርጋ ከሆነ ይሄንን ደብል ክሊክ አድርገን ገብተን ቲም ብቻ መርጠን እዚህ ጋር ማጥፋት እንችላለን። ወይንም ደግሞ ሙሉ በሙሉ ስህተት ካለበት ላዩ ላይ ካስገባን በኋላ እዚች የከርሰር መምረጫ ቦክሷን ላዩ ላይ ካስገባን በኋላ ይሄኛው ለምሳሌ መንደይ ከሆነ ቀጥታ ገብተን ላዩ ላይ መንደይ ብለን ስንጽፍ የነበረውን አጥፍቶ ይጽፍልናል። ለምሳሌ ይሄንን ኖቬምበር የሚለውን ሙሉ ከሚሆን ኖቭ ብሎ በአብሪቬሽን እንዲጽፍልን ከፈለግን እዚህ ጋር ገብተን በዚህ መንገድ ኤንኦቪ ብለን ማስገባት እንችላለን ማለት ነው። ስለዚህ ወራቶችንም በተመሳሳይ መልኩ እንደ ቀናቶች በሶስት አብሪቬሽን በዚህ መንገድ መጠቀም እንችላለን። ስለዚህ ይህንን ካደረግን በኋላ ፋይላችንን በድጋሚ ሴቭ እንለዋለን። ወይንም ደግሞ በተለየ መልኩ ሴቭ ማድረግ ከፈለግን እዚህ ጋር ፋይል ላይ ገብተን ሴቫስ እንለዋለን። ቦታ እንመርጥለታለን። ቦታ ከመረጥን በኋላ
ፋይላችን የሚቀመጥበትን ቦታ እንመርጥለታለን። የፋይላችንን ስም እንሰጠዋለን። የፋይላችን ስም በምንፈልገው መልኩ የፋይላችን ስም እንሰጣለን። ቀጥለን ፋይላችን ሴቭ የሚደረግበትን ፋይል ፎርማት እንመርጥለታለን። በምን አይነት ፋይል ፎርማት ፋይላችን ሴቭ ይደረግ? እዚህ ጋር የተለያዩ ፋይል ፎርማቶች አሉ። ለጊዜው ግን የኤክሴል ስራ ብቻ የምንሰራ ከሆነ ከሌሎች ሶፍትዌሮች ጋር የማይገናኝ ወይም ወደ ሌላ ነገር መቀየር ካልፈለግን ኤክሴል ወርክ ቡክ የሚለውን እንመርጥና ሴቭ እንለዋለን። ስለዚህ በዚህ መንገድ እዚህ ጋር ስሙ ይቀየራል። በዚህ መንገድ ዳታችንን ሴቭ ማድረግ ፋይል ፎርማቱን መቀያየር እንችላለን።